ይህ የአማራ ድምፅ ራዲዮ ነው። የሶስተኛው ርዕሳችን የሚሆነው የአጼ ሚኒሊክ ልደት በተመለከተ ነው የሚሆነው። እንግዲህ ደምስ ታሪክ በደንብ ታቃለህ። ስለዚህ ማቀውን ያላቃለሁ እንዲሁ በጣም አዋቂ አታድርጊኝ። አይ ያው እኔ ብዙ ጊዜ ስሰማ ታሪክን በደንብ ስትገልጽ ስለሆነ እንግዲህ ለአድማጮቻችን የአጼ ሚኒሊክንና የባለቤታቸውን የእቴጌ ጣይቱ ልደት መግጠም እንግዲህ ነሐሴ 12 ቀን 1832 ዓመተ ምህረት ነው እንግዲህ የሁለቱም ልደት ቀን የሚሆነው። ከዚህ ጋር ተያይዞ ስለ አጼ ሚኒሊክ ስለ ጋብቻቸውና ስለ ትዳራቸው እስኪ አንዳንድ ነገር ምን ትለናለህ? የእቴጌ ጣይቱና የአጼ ሚኒሊክ የልደት ቀናቸው አንድ ነው። ነሐሴ 12 ነው የሁለቱም የተወለዱት። ግን በአመተ ምህረት ይለያያሉ። አጼ ሚኒሊክ በ1836 ዓመተ ምህረት ሲወለዱ እቴጌይቱ ደግሞ በ1832 ዓመተ ምህረት ነው የሚወለዱት። እቴጌይቱ በእድሜ ይበልጣሉ። እቴጌይቱ በ4 ዓመት ይበልጧቸዋል አጼ ሚኒሊክን። እና ከዛ በኋላ እንግዲህ ስለ ጋብቻቸው ካልሽ ጋብቻቸውን እንዲው ተከስ ተከስ እናደርገው። አጼ ሚኒሊክ የመጀመሪያ ሚስታቸው የአጼ ቴዎድሮስ ልጅ አልጣሽ ናቸው። ለልት አልጣሽን ይቅርታ፣ ለልት አልጣሽን ነው ለሚኒሊክ ደውላቸው የነበረው። ሚኒሊክ ከ11 ዓመት እድሜያቸው ጀምሮ ጎንደር ስላደጉና እንዳባት የሚያሳደጓቸው አጼ ቴዎድሮስ ስለሆኑ የልጁን በቃትና ችሎታ እንዲሁም የልጁን ትንሹን ሚኒሊክን ማለት ነው እዛ ባደገባት ቆዩባቸው ጊዜ ያስተዳደር ብቃት የተመለከቱት አጼ ቴዎድሮስ ልጃቸውን አልጣሽን ድረውላቸው ነበር። እንግዲህ ይሄ ከቴዎድሮስ ከማምለጣቸው በፊት ነው። በኋላ አጼ ሚኒሊክ ከቴዎድሮስ አምልጠው በወሎ አቋርጠው ወደ ሸዋ ሲገቡ የምታገኘው የመጀመሪያው ግዛት መርሃቤቴ ነው። መርሃቤቴ ላይ ደግሞ የመርሃቤቴው አባል አባት ወይዘሮ ባፈና የሚባሉ ሴት ያገኙዋቸዋል። ወይዘሮ ባፈና እንግዲህ ሚኒሊክን ሲያገኙዋቸው በጣም ውብ ሴት እና በጣም ብልህ ሴት፣ የዘመኑን ፖለቲካ የሚያውቁ ያለውንም የፖለቲካ ጨዋታ የሚገነዘቡ ሴት ነበሩ። ህልም ነበራቸው፣ የመንግስት ህልም ነበራቸው እና አሁን የሳህለ ስላሴ የልጅ ልጅ የኃይለ መለኮት ልጅ ወደ አካባቢው ሲመጣ የመጀመሪያውን እርዳታ ያደረጉ ሴት ናቸው። ወይዘሮ ባፈና ይባላሉ። ወይዘሮ ባፈና ሚኒሊክ ወደ ሸዋ ተመልሰው ሲመጡ የ21 ዓመት ልጅ ናቸው። ወይዘሮ ባፈና ደግሞ የ42 ዓመት ሴት ናቸው። ከእሳቸውም ጋር በትዳር ኖረዋል ማለት ነው። እንግዲህ ይሄ ሁለተኛ ጋብቻቸው ነው። ሶስተኛው አንዲት ሴት ከጎንደር ወንድሞቿን ልትጠይቅ ትመጣለች። ይቺ ሴት ቀደም ብሎ ወንድሞቿ ውስጥ አንዱ ኩክሳ ለሚኒሊክ አድረው ቀደም ብሎ ሁለት ወንድሞቿ አድረው ነበር። አንደኛው ኩክሳ በታሪክ ውስጥ ስለሚታወቅ ነው። ይሄንን በኋላ ለዘውዲቱ የሚዳረው ንግስት ዘውዲቱ ባለቤት የሚሆኑት ወንድሞቿን ለመጠየቅ የመጣች ሴት ጋር ይገናኛሉ። ምናልባት እንግዲህ ጎንደር በነበሩበት ጊዜ ይህች ሴት ጣይቱ ትባላለች። ጣይቱ ደብረ ታቦር ነው ያደገችው የተወለደችው እና ምናልባት እዛ አጋጣሚዎች ጎንደር ተያይቶ ሊሆን ይችላል። ለዛ ስፔኩሌት ከማድረግ በስተቀር ማስረጃዎች የለኝም። ግን እሳቸውም እንግዲህ እሳቸው ልበል ያኔ ንግስት ስላልነበረች ነው አንቺ እያልኩ ያልኩት። እሳቸው ቤቱ ከምኒልክ በፊት ሌሎች ባሎች አግብተዋል
እና ልጆችም አልወለዱም እሳቸው እቴጌቱ ልጅ አልወለዱም ማ ነበር ማለት ነው አልወለዱም እና እሳቸውም ልጅ አልወለዱም ምንልክም ሴቶች ልጆች ናቸው አላቸው ይሄንን ታሳቢ አድርገው ግን አፄ ምንልክ የሴትዮዋን ችሎታ ብቃት የተረዱ ይመስለኛል ከዛ በኋላ ከሳቸው በፊት 3 ባል አግብተዋል እቴጌቱ ምንኛ አራተኛ ባላቸው ናቸው ምንልክ እና እንታዩ የመገጣጠም እግዚአብሔር ተገጣጠሙ ሲላቸው ኢትዮጵያን የምትባለው ሀገር አትርፉ ሲላቸው እነዚህ ሁለት ሰዎች ተገጣጥመው ትዳራቸው ይመሰረታል በኋላ ላይ በኢትዮጵያ ታሪክ ላይ የምታያቸው ነገሮች ሁሉ መሰረት የሚይዙት በእነዚህ ሁለት ሰዎች ነው ብለሽ ታስቢያለሽና እንደዚህ አይነት ነገር አለ አፄ ምኒልክ በዛን ጊዜ ሴቶች ከትዳር ባለቤትነት በስተቀር ብዙ ስልጣን ባልነበራቸው ጊዜ እቴጌቱ ግን ከፍተኛ ስልጣን በመንግስቱ ውስጥ የነበራቸው ሴት ነበሩ። ለምሳሌ አንድ ጉዳይ ማንሳት ይቻላል። ካሪንግተን የሚባል የእንግሊዝ ኤምባሲ የቆንስላ ጻፊ ነበርና አንድ ፊርማ ለማስፈረም ይመጣል አፄ ምኒልክ ጋር። አፄ ምኒልክ ደግሞ በጊዜው ቤተ መንግስቱ ውስጥ ባሉበት ሰዓት ሌሎቹ ሰዎች እቴጌቱን ተከትለው ወደ ቤተክርስቲያን ሄደዋል ለማስቀደስ። ካሪንግተን መጥቶ የሚፈልገውን ፊርማ እንዲፈርሙ እዛ አፄ ምኒልክን ሲወተውት አጠገባቸው የነበሩት አንድ ወታደር ሰው ናቸው። ያ ወታደር ሰው ደጃዝማች አባቴ ይባላሉ። እና ደጃዝማች አባቴን እንዴት ነው ይሄ ነገር ብለው ሲያማክሯቸው ይሄ ነገር ቢፈረም ምን ችግር አለው ይሏቸውና አፄ ምኒልክ ይፈርማሉ። ያንን ፈርሞ ካሪንግተን በጣም ደስ ብሎት ያንን ፊርማ ይዞ ወደ ቆንስላው ይመለሳል። ሲመለሱ እቴጌቱ የተፈረመውን ፊርማ ይሰማሉ፣ ጉዳዩንም ይሰማሉ። ይህ እንዴት ተፈረመ ብለው የንጉሱን ውሳኔ ሽረው ይህን እንዴት ትፈርማላችሁ ብለው ይቆጣሉ። እንዲህ አይነት ፊርማ መደረግ የለበትም ብለው ይቆጣሉ እና እንዳትፈረም ካምጣ ይሉታል። ደጃች አባትም ከቤተ መንግስት ተንደርድሮ ከእንግሊዝ ቆንስላ ድረስ ሄድና ጎራዴውን መዞ ሃሪንግተንን ያንን ያፈረምከውን ያፈረምነውን ወረቀት አሁኑኑ አምጣ ይለዋል። ያይነው ሀው ያላማረው እንግሊዛዊው የተፈረመበትን ወረቀት አውጥቶ ይሰጣል። ይህን ያህል ውሳኔ ማስለወጥ ስልጣን ነበራቸው ለማለት ነው እቴጌቱ በምኒልክ ጋር ይችን ሀገር ሲመሰርቱ ማለት ነው። እንግዲህ ወደዚህ ከመጣ ሀገር ከዚህ ጋር ተያይዞ አፄ ምኒልክና ኢትዮጵያ የተለየ ታሪክ አላቸው። ከስልጣኔ ማንጻር ኢትዮጵያንም እንደ ኢትዮጵያ ከማቆየት አንጻርና ለምሳሌ ከስልጣኔ ኢትዮጵያ ውስጥ ከጀመሩት ውስጥ አሁን ትምህርት ቤትን በመጀመር ሆስፒታሎችን በመጀመር እንደምታቀው ምኒልክ ትምህርት ቤትና ምኒልክ ሆስፒታል በሳቸው ጊዜ የተከፈቱ ናቸው። እንዲሁም አንዳንድ ቴክኖሎጂዎችን ስልክ የምክር ቤትን የተለያዩ ነገሮችን ጀምረዋል አፄ ምኒልክ። እና ከዚህ ጋር አያይዘህ አንዳንድ ነገሮችን ብትነግረን። ምኒልክና ኢትዮጵያን ስትመለከቺ አሁን ኢትዮጵያ የምትባለው ሀገር ባለችበት ቅርጽ የያዘችው በአፄ ምኒልክ ነው። እንግዲህ አፄ ምኒልክን ሁሌ ስናስቀምጥ የኢትዮጵያን ነገር ስንመለከት ብርሃን ዘኢትዮጵያ የሚባሉትንም እቴጌ ጣይቱንም ወይንም እቴጌ ጣይቱንም መርሳት የለብንም። ለምን ብትይ አገሪቱን ግርማነታቸው አፄ ምኒልክ በሚሰሩበት ሰዓት የአዲስ አበባን ዋና ከተማ ዋን የቆረቆሩት ደግሞ እቴጌቱ ናቸው። ሀገር ሲሰራ ርዕሰ ከተማውን መቆርቆር ታላቅ ስራ ነው። እንዳውም ወደ ሀረር ዘምተው ያለ ነው የመጀመሪያው ደብዳቤ ለአፄ ምኒልክ የተላከላቸው። እቴጌቱ ኢትዮጵያ ድንካሉበት ቦታ ሆነው ደብዳቤ ይጽፋሉ ለምኒልክ ያለውን ሁኔታ ለማስረዳት እና መጨረሻው ላይ ደብዳቤው ላይ ከአዲስ አበባ ይላል እና መልእክት ይዞ የመጣውን ሰው ይሄ አዲስ አበባ የሚሉት ሀገር ወዴት ነው የሚገኘው ብሎ ይጠይቁታል። እሳቸው ያ መልእክተኛውም ቤተ መንግስቱ የነበረበትን ቦታ እንዲህ አድርገው መንጥረው አሰርተው አዲስ አበባ ብለውታል ይሏቸዋል። እንግዲህ ይሄን ያመጣውት ለምንድን ነው? ኢትዮጵያንና ርዕሰ ከተማዋን ስትመለከቺ እነዚህን ሁለት መሰረታዊ የሆኑ የሀገሪቱ ሁኔታዎች የፈጠሩት አፄ ምኒልክና እቴጌ ጣይቱ ናቸው። ስልጣኔን ባልሽው መሰረት እንግዲህ በዛን ጊዜ በተለይ በአፍሪካ ውስጥ ምንም ባልነበረበት ጊዜ ኢትዮጵያ የስልክ ባለቤት ከሆኑት ሀገሮች የመጀመሪያዋ ነች። በስልኩ ላይ የምመጣውና አንድ ማጫወት ሻርጀር ታሪካለች። ትምህርት ቤት እንዳልሽው ዳግማዊ ምኒልክና
ሆስፒታሉም ዳግማዊ ሚኒክ ሆስፒታል ሁለቱም የመጀመሪያዎቹ ትምህርት ቤትና የመጀመሪያ ሆስፒታል ናቸው። ዳግማዊ ሚኒክ ትምህርት ቤትን ከግብጽ አስተማሪዎች አምጥተው የኢትዮጵያ ልጆች ሁሉ እንዲማሩ ያደረጉ እሳቸው ናቸው። የዳግማዊ አጼ ሚኒክን ሆስፒታሉን ደግሞ ሩሲያኖች መጥተው እንዲከፍቱት ያደረጉ አጼ ሚኒክ ናቸው። እና ስልጣኔን በዚህ መልኩ ነው እንግዲህ አጼ ሚኒክ የሚያስገቡት። ስልክን በተመለከተ አንዲት አጭር ታሪክ ልንገርሽ። ሚኒክ ከመጀመሪያው ስልክ ጥሪ የተደረገላቸው የስልክ መስመር ከተሰራ በኋላ ከድሬዳዋ ነው። እና ከድሬዳዋ ወደ አዲስ አበባ ሲመጣ ቤተ መንግስቱ ስልኩ ቁጭ ብሎ ካህናት ባሉበት ቦታ ሁሉም መኳንንት ሁሉ በተቀመጠበት ስልኩ ይጠራል። ስልኩ እንዲጠራ ይደረግና ስልኩ ሲደውል አጤ ሚኒሊክ ስልኩን አንስተው እንደምናላችሁ ብለው ከድሬዳዋ ነው ይላሉ። አዎ ድሬዳዋ ነው። ከድሬዳዋ እንግዲህ ድምጽ አዲስ አበባ ድረስ በዛ ቅጽበት ሲመጣ እዛ የነበረውን መኳንንትና እዛ የነበረውን ካህናት በጣም አስገረማቸው። እና ካህናቱ በተለይ ይሄ ድምጽን በዚህ ቅጽበት ሊያመጣ የሚችል ሰይጣን ነው እንጂ እንዴት የሰው ስራ ይሄን ያደርጋልና ይሄ የሰይጣን ስራ ነው ከዚህ ቤተ መንግስት ካልወጣ ብለው አጼ ሚኒሊክን ያስቸግሯቸዋል። እና አጼ ሚኒሊክንም ማስቸገር ብቻም ሳይሆን ይገዝቷቸዋል። ግዝት ከባድ ነገር ነው። ስለዚህ አጼ ሚኒሊክ ይሄንን ስልክ አላወጣም ይላሉ። እንግዲህ ግዝቱን አንሱ ይላሉ። አላነሳም ሲሏቸው አይ እንግዲህ ካላነሳችሁልኝ እኔ እሰልማለሁኝ እስላም ግዝት አይነካውምና እሰልማለሁኝ ሲሏቸው ካህናቱ እንደገና ተሰብስበው ግዝቱን ያነሱላቸዋል። በዚህ አይነት ነው እንግዲህ ስልጣኔን በትግል አንዳንድ ከአውሮፓ ያሉ የቴክኖሎጂ ስልጣኔዎችን ያስገቡት ለማለት ነው። አጼ ሚኒሊክ እንግዲህ ትግል እንግዲህ ከሃይማኖት ጀምረው ነው የጀመሩት ማለት ነው። እንግዲህ ትክክል ነው። ሃይማኖት ላይ በጣም አክራሪም የሰውንም ሃይማኖት የሚነኩ መሪም አልነበሩም። እና ያንን ነው የሚመስለው እንግዲህ ያንን በተመለከተ እዚህ ላይ ይህንን ሃይማኖት ሃይማኖት ካነሳ ሀይቀር ሃይማኖት ላይ ነጻነት አላቸው ይባላል። እንዳም ከዚህ ጋር ተያይዞ ከአጼ ዮሐንስ ጋራ የሆነ ክርክርም እንዳካሄዱ ይነገራል። እንደው ከዚህ ጋር እንደው ሃይማኖትን ስላነሳ ከሃይማኖት ጋር ያላቸውን ማመለካከት እንደው ብትገልጸው። እሱ ሰፊ ታሪክ ያለው ነው። ባጭሩ ለመናገር ያመጣሽው ታሪክ ቦሩ ሜዳ ላይ አጼ ዮሐንስ እና ሚኒሊክ ተቀምጠው የኢትዮጵያ ኦርቶዶክስ ቤተክርስቲያን የጸጋ የካራና የቅባት ሁኔታዎች ነበሩና አሁን እሱን ትንታኔ ውስጥ አልገባም። በሶስቱ አቅጣጫ ክርክር ይደረጋል። በክርስቶስ ልደት ላይ ነው የባህሪ ልደት በክርስቶስ ልደት ላይ የባህሪውን ክርስቶስን ሲገልጹ የሚደረግ ክርክር ነውና በዛ ክርክር ላይ ቀኝ አጼ ሚኒሊክ ተቀምጠዋል። ንጉሠ ነገሥቱ አጼ ዮሐንስ መሀል ላይ ተቀምጠዋል። ከጎን ደግሞ ራስ ሚካኤል ተቀምጠዋል። የወለው ማለት ነው። እና እሳቸው በተቀመጡበት ክርክሩ ይደረግና ክርክሩ ከተሸነፈ ክርክሩ ላይ ሃይማኖተኞቹ እየተከራከሩ ያሉ አጼ ዮሐንስ ጣልቃ እየገቡ አስቸገሩ እና ወገንተኛ ሆነውም ለካራ ያግዙ ጀመር። ለካራው ቡድን ካራ ለሚባለው ቡድን ያግዙ ጀመር እና አጼ ሚኒሊክ ዝም ብለው ያዳምጣሉ። ከዛ በኋላ አጼ ዮሐንስ እየገቡ አስተያየት ሲሰጡ ቆዩና ሚኒሊክን አንተ ስለምንድን ነው አስተያየትን ማትሰጠው አሏቸው። እኔ በሃይማኖት ጉዳይ አልገባም የሚል መልስ ነው ለንጉሠ ነገሥቱ የሰጧቸው። በዚህም ምክንያት አጼ ዮሐንስ ወሎን እንዳለ አሰልፈው ክርስትና ተቀበሉታል። የወሎን ሙስሊም የተቀበለው ተቀበለ፣ ያልተቀበለው ሸሽቶ ሱዳን ገባ። በኋላም ላይ መተማ ላይ በሚደረገው ውጊያ የወሎው ሙስሊም ህብረተሰብም ከደርቡሾች ጋር ሆኖ ሲወጋቸው በታሪክ ላይ እናያለን። ስለዚህ አጼ ሚኒሊክ በሃይማኖትን በተመለከተ የእሳቸው ሙሉ ስልጣን በኢትዮጵያ ውስጥ ከተረጋገጠም በኋላ ሁሉም እንደ አባቱ ሃይማኖት እንዲያድር እንጂ ይህን ተቀበል ያን ተቀበል ብለው አስገድደው አያውቁም። ስለዚህ በሃይማኖት ጉዳይም ነፃ ናቸው ሚኒሊክ ለማለት ነው። እሺ ደምስ፣ እንግዲህ እሳቸው አጼ ሚኒሊክ እንግዲህ ሌላም አንድ ታሪካቸው ምንድን ነው? ከሃይማኖት ውጪም በሀሳብን የመግለጽም ላይ ነፃነትን ለሰዎች ይሰጡዋሉ እና ከዚህ ጋር ተያይዞ እንዳውም እናት አይዋጁ የምትባል አዝማሪ በወቅቱ ገጣሚም ልንላት እንችል ነበር። ምክንያቱም በወቅቱ የነበሩ ገጣሚ አዝማሪዎች ከግጥም ጋር ያለውን ሁኔታ በግልጽ ለሕዝቡ የሚያሳውቁበት ሁኔታ አንድን ወይም መንገድ ስለነበረ
ከዚች እንደው የእናት አይዋጁን ታሪክ እንደው እናት አይዋጁን ካመጣሻት እናት አይዋጁን እንዳልሽው በእውነትም ገጣሚ ናት። በዛን ጊዜ በነበረው ሁኔታ ግጥም ለብቻው የተጻፈ በግጥም ሰዎችን ስሜት ለማነሳሳት የሚደረግ አልነበረም። የሚደረገው የነበረው ያው አባዝን በዘፈን በሙዚቃ በመሳሰሉት ነገሮች ነው እና ብዙን ጊዜ ህብረተሰብ ውስጥ ተደማጭነት ያላቸው የዜና አውታሮች ለሸምታቸው በዛን ጊዜ አዝማሪዎችና አረኞች ናቸው። ከዚህ ውስጥ እንግዲህ እናት አይዋጁን ካመጣሻት ሸዋ ውስጥ የታወቀች አዝማሪ ነበረች። ገጣሚም ናት፣ ግጥምም ትችላለችና በልበየ አቅጣጫው የሚያጋጥማትን ሁኔታዎች በግጥም ነበር እናት አይዋጁ የምትገልጸው የነበረውና እናት አይዋጁን ደግሞ አጼ ምኒልክ ወደ ሸዋ ከመምጣታቸው በፊት ከጎንደር ይረዷት የነበሩት በቴዎድሮስ የተሾሙት በዛባ ድክር የሚባሉ ሰው ነበሩ። በዛባ ድክር ጀግና ተዋጊ ናቸው እና እቺንም ሴት ይደግሙዋት ነበር፣ ኑዋንም ይደግፏት ነበር። እቺ ሴት ምኒልክ መተው ደጃች በዛብህ በዛባ ድክር ይገደላሉ። በጥፋት አንድ ተፈርዶባቸው ከሞት በቃ ከተፈረደባቸው በኋላ በጣም ታዝናለች፣ ግጥም ትገጥማለች። ከዚህ ግጥም ውስጥ አንዱ ምን ይላል መሰለሽ? ብዙ ነው የገጠመችው፣ ግን እንደው ለም እሷን ያስከሰሳት ግን የነብርን መንጋጋ ፍየል ገብቶ ላሰው እንዲህ አይደለም ወይ ጊዜ የጣለው ሰው ትላለች። ይሄንን ግጥም ስትገጥም ምንድነው ያደረገችው? በዛ አባድክርን ነብር፣ አጼ ምኒልክን ደግሞ ፍየል አርጋ ነው የገለጠቻቸው እዚህ ላይ እና እንደዚህ አድርጋ ወዳጇን ልታግስ ስትፈልግ ያው ታቂያለሽ በዘመኑ እንዲህ ያለ ነገር ሲል ነገረ ሰሪ ይባላል። በዛን ጊዜ ነገረ ሰሪ መጥቶ ለንጉስ ምኒልክ በዛብህን እንደ ጀግና ምኒልክን ደግሞ እንደ ፈሪ አድርጋ አቀርባለችና እንደ ፍየል አድርጋ አቀርባለችና እቺ ሴት ልትከሰስ ይገባል ብሎ ይከሳታል። እናት አይዋጁም በከባድ ወንጀል ቅጣት እንዲፈጸምባትም ይጠይቃል። ክሱ ተመስርቶ ንጉሱ በተገኘው ጉዳይ ላይ እንዲታይ ተቀጠረና በዛ ቀጠሮ ቀን መኳንንቱ በተሰበሰበበት ይሄ ያደረገችው ጥፋት ተዘረዘረ። ያ ሲደረግ እንግዲህ ይህች ሴት በዛን ጊዜ በነበረው እንግዲህ እስቲ ፍረዱ ብለው መኳንንቱን ሲያስፈርዱ፣ የሚገርምሽ ፍርድ በሚፈረድበት ጊዜ እያንዳንዱ የምኒልክ መኳንንት ፍርድ የሚሰጠው የንጉሱን አይን አይቶ ወይንም ንጉሱ የሚፈልጉትን አይደለም፣ ህሊናው የነገረውን ነው። ስርዓቱ እንደዛ ነው እና ከነሱ ውስጥ አንዱ የአያታቸው የንጉስ ሳህለ ስላሴ ማለት ነው አማች የነበረና ታማኝ ሎሌ ሳህለ ስላሴን የሚያገለግል ማለት ነው። እሱ በአደባባይ ተነስቶ ይህች ሴት የዕለት ጉርሷን ለማግኘት ነው እንጂ እንዲህ የተቀበጣጠረችው ይሄንን እንደ ጉዳይ አድርገን ልንቆጥረው አይገባም ብሎ ፍርድ ይሰጣል። ሴትየዋ የገጠመችው ግጥም በአደባባይ እንደገና እንዲነበብ ተደርጎ ነው። አይፈሩትም ሐሳብን ማለት ነው። በአደባባይ እንደገና ተነግሮ ነው እና በመጨረሻ ላይ ንጉሰ ነገስቱ አጼ ምኒልክ ምን የሰጧት ፍርድ ነው። እናት አይዋጁን የተበቀችው ፍርዱ እንደ የሞት ቅጣት ይፈረድባታል፣ እንደዛ አይነት ነገር ነው። ግን የተባለችው ምንድነው? እንደፈለግሽ መናገር ትቻለሽ፣ እንደፈለግሽ መዝፈን ትቻለሽ ተብላ ዳረጎት ተሰጥቷት በነጻነት ወደ ቤቷ እንዲሄድ ነው የተደረገችው። ስለዚህ እንዲህ አይነት ሌሎች ምሳሌዎችንም ማቅረብ ይቻላል። እንዳው የእናት አይዋጁ በቂ ነው ብዬ ነው ለዛሬ ፕሮግራማችን። አዎ እንግዲህ ምን ጊዜ ቢኖረን ብዙ ታሪኮችን እናወራ ነበረ፣ ግን ሳንጠቅስ ማናልፈው ነገር ግን ምኒልክ ሲነሱ አጼ ምኒልክ ሲነሱ አድዋ ከዛ ጋር ታይዞ ደግሞ ከሌሎች ከውጭ ሀገሮች ጋር የነበራቸው ግንኙነቶች ሁልጊዜ ሳይጠቀሱ የማያልፉ ጉዳዮች ስለሆኑ ይህንን ብናየው አድዋና ምኒልክን እንግዲህ ካስቀመጥሽ፣ በዛን ጊዜ በአውሮፓ በራሳቸው ስልጡን ህብረተሰብ እና ማንም የማያሸንፋቸው ማንም የበላይነታቸውን የሚጋፋ እንደሌለ ተደርጎ ይቆጠራል። ሌላው ህዝብ ደግሞ የሌላው የአፍሪካው የእስያው የላቲን አሜሪካኑ ያለው ህዝብ ደግሞ ዝቅተኛ የሰው ልጅ ዘር ተደርጎ ነበር የሚቆጠረውና በዛ ሰዓት አውሮፓውያኖች እነዚህን ያልሰለጠኑ ህዝቦች የመግዛት መብት እንዳላቸው ይታመን ነበር እና በሳይንሱም በቴክኖሎጂውም የገፉ ስላልሆነ አውሮፓውያንን ማሸነፍ የሚቻልበት ሁኔታ የለም ተብሎ የሚገመት ነበር።
የአድዋ ድል 17ኛውን አንቀጽ ተመልክቶ ነው የመጣ 17ኛው አንቀጽ ነው ጦርነቱን ያነሳው እሱ ላይ ዝርዝር ውስጥ አልገባም የአድዋ ድል ግን እንደ ድል የኢትዮጵያን ነጻነት አረጋግጧል ለሌሎች በአለም ላይ ያሉ እንደ ሁለተኛ ሶርት የሚታዩ ህዝቦች የነጻነትን ጮራ ፈንጥቋል ከዛ በኋላም ኢትዮጵያ ኢትዮጵያዊነቷን ኢትዮጵያ ነጻነቷን አረጋግጣለች በዛ ከአድዋ ድል በኋላ ነው ተክላላው የአውሮፓ ማህበረሰብ የአውሮፓ አገሮች ኢትዮጵያን እንደ ነጻም ይቀበሏት የነበረው እንደው ማሳፋሪ ሆነ አንድ ለጀርመን ንጉሰ ነገስቱ በጻፉት ደብዳቤ ላይ የጀርመን ንጉስ ምን ብሏቸው ነበር ከናንተ ደብዳቤ መቀበል አልችልም ካሳዳራችሁ ከጣሊያኖች ነው እንጂ ብሏቸው ነበርና ይሄ በጣም አዋራጅ ነበር እና ይሄንን ባለመቀበል ኢትዮጵያ ነጻነቷን ያረጋገጠችበት ነው ያደዋ ድል የአውሮፓ ሀገሮችም አሁን እንደተከስኩት ከኢትዮጵያ ጋር ግንኙነታቸውን የጀመሩት ከዚህ በኋላ ነው ልክ የአውሮፓ ሀገሮች ከአድዋ ድል በኋላ በኢትዮጵያ ውስጥ በአፍሪካ ውስጥ ካሉ ሀገሮች ለመጀመሪያ ማለት ነው ሰባት የአውሮፓ ሀገሮች የዲፕሎማሲ ግንኙነት ከኢትዮጵያ ጋር ይጀምራሉ ይሄ የሚያሳየው የአውሮፓውያኖች የኢትዮጵያን ነጻነት መቀበላቸውንና በድል ማረጋገጣቸውን ነው ምኒልክ በዚህ ሁኔታ ታያለሽ በዚህ አዲስ አበባም ላይ ያሉትን ይቀበልና የዚህ በቀጨኔ በኩል ያሉ ድልድዮችን ያኔ የመጡ የሩሲያ ኢንጂነሮች ናቸው የሚሰሯቸውና እነዚህ ነገሮች በአውሮፓ ከአውሮፓ ጋር ያላቸውን አውሮፓውያኖች ለሳቸው ያላቸውን ክብር በትልቁ ይገልጻል ከአድዋ ድል በኋላ በጣሊያን ሀገር ቪቫ ሚኒሊክ ተብሎ ሰላማዊ ሰልፍ ተደርጎላቸዋል በሌሎች ሀገሮች ላይ ከአድዋ ድል በኋላ ብራዚል ውስጥ ሚኒሊክ የሚባል ጋዜጣ ይታተም ነበር የጥቁሮች በምዕራብ አሜሪካ ይኖሩ የነበሩ ጥቁሮች መልእክተኛ ልከው እስከ ኢትዮጵያ ድረስ ሄደው የክብር ንጉስ እንዲሆኑም ጠይቀዋቸዋል ይሄ ሁሉ የሆነው ዓለምን ያስደነቀ ታላቅ የአድዋ ድል ሚኒሊክ በማግኘታቸው ነው በዚህ ድል ላይ እንግዲህ መካሪ ያላቸው ከመካሪዎቻቸው አንዳቸው እቴጌ ጣይቱ ናቸው ሁሌ እቴጌ ጣይቱን መርሳት የለብንም ከአድዋው ድል በፊት የተደረገው ጦርነት የመቀሌው ጦርነት ነበር የመቀሌው ጦርነት ላይ የጣሊያን ሰራዊት በጣም ምሽግ ውስጥ ገብቶ አስቸግሮ ነበር ያንን መፍትሄ የፈለጉትና የውሃ መጥጃውን ቦታ በራሳቸው ወታደሮች አዝይዘው ወታደሩ በአጭር ጊዜ ውስጥ የመቀሌን ድል ከተመናጸፈ በኋላ ወደ አድዋ እንዲዘመት ያደረጉ ቴጌይቱ ናቸው ስለዚህ እነዚህ ዳግማዊ አጼ ምኒልክና ብርሃን ዘኢትዮጵያ ቴጌ ጣይቱ ለኢትዮጵያ ሁለቱም በአንድ ቀን የተወለዱ በተለያየ አመታት ይሁን እንጂ ልደታቸው በአንድ ላይ የሆነ እግዚአብሔር ፈቅዶ የመረጣቸው እግዚአብሔር ፈቅዶ ለኢትዮጵያ የሰጣት መሪዎች ናቸው ሁሌ ይህንን ልደታቸውንና የድል በዓላቸውን ስናስብ እያስታወስናቸው እንኖራለን በጣም ትክክል ደምሱነት ነው ከዚህ ጋር ተያይዞ ከልደታቸው ጋር ተያይዞ አንድ መጥቀስ የምፈልገው ነገር በሶሻል ሚዲያዎች የሚገርምህ ነገር በአማራ መገናኛ ብዙሃን ሰራተኞች የሆኑ እና የጎንደር ወጣቶች የሚኒልክ ልደት እንደው በደማቅ ሁኔታ እንዳከበሩ በአንዳንድ ሶሻል ሚዲያዎች ላይ አይቼ ነበርና በእውነት ይሄም ምልክ ወጣቱ ትውልድ ታሪኩን እንደ አዲስ ያደሰ የመጣበት ዘመን ነው እና እንግዲህ ለአጼ ሚኒልክና ለባለቤታቸው ለእቴጌ ጣይቱ እንግዲህ እኛም መልካም ልደት እንላለን በጣም ጥሩ ነው እንዳ በዚህ በፕሮግራማችን ብቻ ሳይሆን ከቤተሰቦቻችን ጋርም ሆነን እሁድ እንግዲህ ተብሰባይ ኖረናል ይመስለኛል ዋሽንግተን ዲሲ 77701 16ኛው መንገድ ላይ ነው የሚደረገው ሞረሽ ያደረጋቸውን ተልኮዎች የራዲዮን ፕሮግራምና ሌሎች ኔታዎች የምንነጋገርበት ይሆናል ያንን አጋጣሚ በማድረግ እዛ የምንገኝ ወንድሞች ደግሞ በየግላችን በየቡድን ይሆንን ይሁድ ለት ደግሞ እኛ የሱልደት አስበን አክብረን እንውላለን የኢትዮጵያ የምትባለውን ሀገር ሲታሰብ ሁልጊዜ አሉ እቴጌ ጣይቱ አሉ ምኒልክ አሉ ለዚህም ነው በምኒልክ ቤተ መንግስት በምኒልክ ሀገር ዛሬ ተቀምጠው የምኒልክን ስምና የምኒልክን ዝና ለማጉደፍ የሚፈልጉ ብዙ ሰዎች አሉ ያም ሆኖ ግን ዝናቸው እንደ ኮፒ እርሳስ ሊያጠፉት በመከረ ቁጥር እየገነነ አሁን ቅድም ሳለ ያረክሹ የልደታቸውን ቀን በማክበር ወጣቶቹ
የበለጠ እየሰሩ ያለበት ሁኔታ ነው። ወጣቱ የአባቶቹን ታሪክ ማወቅ አለበት። አጼ ምኒልክና እቴጌ ጣይቱ ለዚህ የልደት በዓላቸውን እናስባለን። አብረን እንደምናስበው ተስፋ አደርጋለሁ። እኔ እንግዲህ ይህንን ነው ማለት የሚችለው። ተከተል ደምስ፣ እንግዲህ ከማጠቃለል ሰዓታችንም እያለቀ ስለሆነ ከማጠቃለላችን በፊት እንደው ለአድማጮቻችን አንድ ጊዜ አድራሻውን የስብሰባውን አዳራሽ ብትደግምልንና ፕሮግራማችንን ብንጨርስ ምን ይመስልሃል? አዎ፣ አድራሻው ስብሰባው የሚደረገው በሚቀጥለው እሁድ ነገ እሁድ ማለት ነው። ነገ እሁድ ኦገስት 20 1701 16ኛው መንገድ ኖርዝ ዌስት ዋሽንግተን ዲሲ ነው። እኔ ማመሰግናለሁ ደምስ። እንግዲህ አድማጮቻችን የዛሬውን ሳምንታዊው ፕሮግራማችንን የምንዳስስበትን በዚሁ እናጠናቀቃለን። ሳምንት እስከምንገናኝ ድረስ ሰላም ቆዩን።